እርዳታ ጥሪ ከዚህ በመስሉ ላይ የምትመለከቱት ወንድማችን ሽኩር መኳንንት የ26 ዓመት ወጣት ከዚህ በፊት ባጋጠመው የኩላሊት ህመም ምክንያት በጎንደር ሪፈራል ሆስፒታል ሲታከም ቆይቶ አሁን ባለበት ደረጃ ወደ ውጭ ሀገር ሄዶ ኩላሊት ማስቀየር እንዳለበት ቢነገረው ሪፈር በተጻፈለት መሰረት የተጠየቀው ገንዘብ ከ1.6 ሚሊዮን ብር በላይ በመሆኑ ቤተሰቦቹም አቅማቸው በላይ ስለሆነ ለወገን ደራሽ ወገን ነውና የተሻላችሁን እንድትረዱን ስንል በፈጣሪ ስም እንጠይቃለን። በባንክ መርዳት ለምትፈልጉ ወገኖች በኢትዮጵያ ንግድ ባንክ 1036 66 13 430